ሰላም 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 ውድ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ በሌላ ስራ ነው ይዤላችሁ የመጣሁት። ምንድን ነው ይዤላችሁ የመጣሁት? ዛሬ አንድ አፕሊኬሽን ነው ማስተዋወቃችሁ። ይህም አፕሊኬሽን ምንድን ነው የሚያገለግለው? የተለያዩ ዌል ፔፐሮችን በዚህ አፕሊኬሽን ታስገቡና ማለት ነው፣ በዚህ አፕሊኬሽን ተጠቅማችሁ ማለት ነው እናንተ ያዘጋጃችሁን ዌል ፔፐር አስቀመጣችሁለት በሞላችሁለት ሰዓት ወይም ደቂቃ ቀን መሰረት ዌል ፔፐሩን ይቀያየርላችኋል ማለት ነው። በጣም አሪፍ አድርጎ ነው ዌል ፔፐሩ እናንተ የመረጣችሁለትን ነው እና በሞላችሁ ሰዓት ቼንጅ ያደርግላችኋል። የአፕሊኬሽኑ ስም ዌል ፔፐር ቼንጀር ነው። ይህ በቀላሉ ከፕሌይ ስቶር ላይ ማግኘት ትችላላችሁ። እዚጋ የሆነ ኢንስታል አድርገዋለሁ ኦልሬዲ። እዚህ ጋር ስትነኩት እኔ አሁን ዳውንሎድ ስላደረጉት ኦፕን ነው የሚለኝ። ለእናንተ ዳውንሎድ የምትለው ምልክት ይመጣላችኋል። እዚህ ጋር ከፍ አድርጌ ባሳያችሁ ሪቪው 3.9 ተሰጥቶታል። ሬት 5 ሚሊየን ዳውንሎድ አድርገውታል። ከ5 ሚሊየን በላይ ዳውንሎድ አድርገውታል። አሁን ይህን ልክ ዳውንሎድ አድርጋችሁ ከጨረሳችሁ በኋላ ምን ማድረግ እንዳለባችሁ ሙሉ ስቴፑን አሳያችኋለሁ። አፕሊኬሽኑን ልክ አውርዳችሁ ከጨረሳችሁ በኋላ ስትከፍቱት ስቴፑን አሳያችኋል ነው። ልክ ስትከፍቱት እንደዚህ ነው የሚመጣላችሁ። እዚህ ጋ 30 ሚኒት ምናምን ይላል። እናንተ የምታስተካክሉት ነገር ነው። አሁን መጀመሪያ ማድረግ ያለባችሁ ላሳያችሁ። እዚህ ጋ ቀጥታ አልበም የሚለው ጋር ነው የምንገባው። እዚህ ጋ አልበም የሚለውን እንነካዋለን። አልበም የሚለውን ከነካም በኋላ እዚህ ጋ ምንድነው ነው ኢሜጅ አድድ የሚለው ይታያችኋል። እሱን ክሊክ እናደርጋለን። ክሊክ ካደረግን በኋላ ከዛ በመቀጠል ምንድነው የምናደርገው? እዚህ ጋር የፕላስ ምልክት ይታያቸዋል። የፕላስ ምልክት ማለት ነው። እቺን የፕላስ ምልክት እንነካዋለን። ከዛ በመቀጠል አድ ኢሜጅ፣ አድ ክሮፕድ ኢሜጅ፣ አድ ፎልደር የሚላለ እኛ ምንድነው የምናደርገው? አድ ኢሜጅ የሚለውን እንጫናለን። ይቅርታ። ከዛ አሎ የሚል አለ። አሎን ክሊክ እናደርጋለን። እዚህ ፍቃድ እንሰጣለን። አሎ። ከዛ እናንተ እዚህ ጋር እኔ አሁን እዚህ ውስጥ የተለያዩ ነገሮች ነው ያሉት። እዚህ ጋር ዌል ፔፐር ለጊዜው ለእናንተ ለማሳየት ዝም ብዬ ዳውንሎድ ያደረግኳቸው ዌል ፔፐሮች አሉ። ቀደም ልክ እንደነገርኳችሁ እናንተ ዌል ፔፐር በፈለጋችሁት መጠን ከ50 መቶም እናንተ ደስ ያላችሁ ማዘጋጀት ትችላላችሁ። ፎልደር ሰጥታችሁ ማስቀመጥ ትችላላችሁ። እኔ አሁን ለእናንተ በቀላሉ ለማሳየት ነው ይህንን እዚህ ጋር ዌል ፔፐሩን ያዘጋጁት። ዌል ፔፐሩን ክሊክ አደርጋለሁ። እንደዚህ ክሊክ ካደረጋችሁ በኋላ ከዛ በኋላ እናንተ በመቀጠል ምንድን ነው የምታደርጉት? መውጣት ነው። ክሊክ ካደረጋችሁ በኋላ እቺ አቅጣጫ ምልክቱ እንነኳና እንመለሳለን። ያሁን 8 ኒው ኢሜጅ የሚል ይታያችኋል። እሱ ይመጣል። አሁን ይኸው እዚህ ጋር ይኸው መጥተዋል። አሁን 8 ኢሜጅ መጥተዋል። ከዛ እዚህ ጋር እንመጣለን። ምንድን ነው እዚህ ጋር ቀይ ምልክት ይታያችኋል። ዩ ሹድ ኢኔብል ዛፕስ ቱ ዩዝ ዛፕ። እዚህ ጋር ምንድን ነው የምናደርገው? ክሊክ እናደርጋለን። እዚች ጋር ቀዩን ክሊክ ታደርጋላችሁ። ክሊክ ካደረጋችሁ በኋላ ምንድን ነው እዚህ ጋር ማድረግ ያለባችሁ? ቀጣይ ሴት ዌል ፔፐር የሚለውም ማለት ነው። እዚህ ጋር ይታያችኋል። ሴት ዌል ፔፐር የሚለውን እንነካለን። ከዛ ሆም ስክሪን የሚለውን ነው የምናደርገው። ሆም ስክሪን ይህንን ክሊክ እናደርጋለን ማለት ነው። ሆም ስክሪን የሚለውን አሁን ይህንን አደረግን። ከዛ በመቀጠል እዚህ ጋር ምንድን ነው በየስንት ሰዓቱ እዚህ ጋር አሁን ያማረጠ በስንት ደቂቃ በስንት ሰዓት በስንት ቀን የመረጣችሁ ዌል ፔፐር እንዲቀይርላችሁ ነው የምትፈልጉት ይላችሁ። አሁን እዚህ ጋር ዝም ብሎ 30 ሚኒት ነው ያስቀመጠላችሁ። እናንተ ሀወር ብትፈልጉ ደይ ብትፈልጉ እዚህ ጋር አሁን በአንድ ቀን ልዩነት ከፈለጋችሁ አንድ እንትና ካላችሁ እዚህ ጋር ሀወር ብታደርጉት በአንድ ሰዓት ልዩነት ይሆንላችኋል። ከዛ ደግሞ ሚኒት የምትፈልጉ ከሆነ በየአንድ ደቂቃው ያስገባችሁት 10 ኢሜጅ ከሆነ በየአንዳንድ ደቂቃ አንዳንድ ኢሜጅ ማለት በ10 ደቂቃ 10ሩንም ይቀያየርላችኋል። እንደገና ከዛ ከመጀመሪያው ይጀምርላችኋል ማለት ነው። እንደዚህ እያደረገ ቼንጅ ያደርግላችኋል። አሁን
ይሄው ቀይሮልኛል እዚህ ጋር እንደዚህ ቀይሮልኛል አሁን እዚህ ጋር ነው አሁን የመረጥኩት ዌል ፔፐር በጣም ትልቅ ነው ግን እስቲ እዚህ ጋር ምን ታደርጋላችሁ አንዳንዴ ሙሉ ኢሜጁ ካልታየላችሁ ዌል ፔፐሩ ትመጡና እዚህ ጋር ሴቲንግ የሚለው አለ ሴቲንግ የሚለው እዚህ ጋር ፊት ላይ እስቲ ፊት ላይ እንደዚህ እየቀያየራችሁ ታዩታላችሁ የሚሰጣችሁ ዌል ፔፐር አሁንም አልተገኘ በጣም ኢሜጁ ትልቅ ነው ማለት ነው እስቲ እዚህ ጋር ስትሬች የሚለው እሺ ኔክስት የሚያመጣልን እስቲ ዌል ፔፐር እናየዋለን አንድ ደቂቃ እንጠብቅና በየአንድ ደቂቃ ስለሆነ የሚቀያየርልንን እንጠብቀዋለን ያውን ይሄኛውን ቀይሮልናል እንደዚህ በየአንድ ደቂቃ አንድ ደቂቃ ስለሞላውለት ቼንጅ ያደርግልናል ማለት ነው በየአንዳንድ ደቂቃ ስለሞላን ማለት ነው ቀጣዩንም እንደዚህ ኔክስት አንድ ደቂቃ ሲሞላ እንዴት እንደሚሆን እዚህ ጋር እንደነገርኳችሁ ያያያችሁ እዚህ ጋር እንተኑን መቀያየር ትችላላችሁ ፊት ምናምን ያደረጋችሁ አሁን እንደዚህ ሳደርቁ ያያችሁ አይደል ያመጣውን ኢሜጅ እስቲ ሌላኛውን እስቲ ፊል የሚለውን ደግሞ እናደርጋለን እንደዚህ ሲሆን በጣም እንተን ይላል እስቲ እቺኛውን ስትሬች ተቀራራቢ ናቸው አንዴ ያቀያየራችሁ እናንተ ለኢሜጅ የሚሆነውን ማድረግ ትችላላችሁ ማለት ነው በቀላሉ እየቀያየራችሁ አሁን ኔክስት ያው ኔክስት ሲቀየር አያችሁ ታርለ አንድ ደቂቃ ሞልቶታል አንዴ ብቻ ፊክስ ካደረጋችሁ እናንተ ይሄኛው ፊል ላይ መሆን አይችልም ማለት ነው ወይ ስትሬች ያው እንደዚህ ያደረጋችሁ መሆን ይችላል ማለት ነው እዚህ ፊል ላይ ባደረጋ እንዴ በቃ በየአንድ ደቂቃ እንደዚህ በሚያምር ስልካችሁን አሪፍ ያደርግላችኋል እንዲህ የቀያየረ አሪፍ ያደርግላችኋል ቼንጅ ያደረገ የሚያምር ያደርግላችኋል ዌል ፔፐራችሁን እየቀያየረላችሁ አሪፍ ያደርግላችኋል እና ይህንን አፕሊኬሽን ከፕሌይ ስቶር ላይ አውርዳችሁ መጠቀም ትችላላችሁ በነፃ ነው ምንም እንትን አይልም በነፃ ነው አውርዳችሁ ይህንን መጠቀም ትችላላችሁ የዛሬ ቪዲዮ እንደተመለከታችሁት ይህንን ይመስላል ቪዲዮን ከወደዳችሁ ላይክ አድርጉልኝ ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ሼር አድርጉ ለቻናሌ ደግሞ አዲስ የሆናችሁ ሰብስክራይብ በማድረግ አበረታቱኝ በሌላ ስራ እስከምንገናኝ መልካም ጊዜ ይሁንላችሁ ቻው